ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለ2016 ዓመተ ምህረት የትንሳኤ በዓል በሰላም አደረሳችሁ አደረሰን። የተከበራችሁ ከተለያዩ ተቋማትና በግልም ጥሪያችንን አክብራችሁ የተገኛችሁ እንግዶቻችን እንደየማዕረጋችሁ እንዲሁም ይህንን ደማቅ የፋሲካ በዓል መርሃ ግብራችንን በቴሌቪዥን የምትከታተሉ ተመልካቾቻችን እንኳን ደህና መጣችሁ ለ2016 ዓመተ ምህረት የትንሳኤ በዓል በድጋሚ በሰላም እንኳን አደረሳችሁ እንላለን። በመናከብረው ልዩ የትንሳኤ በዓል ላይ በርከት ያሉ በዓል በዓል የሚሸቱ ፕሮግራሞች ይዘንላችሁ ቀርበናል። በድጋሚ ታዳሚዎቻችን እንኳን ደህና መጣችሁ እንኳን አደረሳችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በማክበር የምንጋብዛችሁ እዚህ መድረክ ላይ እንደዚህ አምሮብን ሸብረብ ብለን ያለነው እሷ ነጻነት ካህሳይና እኔ ሽመልስ ለማ እንባላለን። መድረኩን ደግሞ ዛሬ እንደዚህ በቆይታችን በዓል በዓል የሚሸጡ በዓሉን የሚመጥኑ ድንቅ ጣዕም ዜማዎችን በሙዚቃ ጥበብ እያጀበ አብሮን የሚቆየው አንጋፋው የኢትዮጵያ ሀገር ፍቅር ቲያትር የባህላዊ ሙዚቃ ቡድን ነው። እንኳን እንኳን አደረሳችሁ አደረሳችሁ ለአውዳመቱ በሰላም እንኳን እንኳን አደረሳችሁ እንኳን እንኳን አደረሳችሁ እንኳን እንኳን አደረሳችሁ አደረሳችሁ ለአውዳመቱ በሰላም እንኳን እንኳን አደረሳችሁ ፍቅር ቤትስ ማለቱ አውዳመት አውድ ሁሉም እንደ ቤቱ እንደ ሙስደሰ ያውዳመቱ ማማር ቤት ያለው ደስደስ አውዳመት አውድ ያባቶች ምርቃት የናቶች ትፍተ መቼም ካይና ይጠፋ ያውዳመት ትዝታ አውዳመት ኦሆ በረከት ያከብር በህብረት ሁሉም ተጠራራ መጣ ከያለበት ያውዳመት በረከት ያከብር በህብረት ኦሆ
تولد ሌባን ዳይሆን በትውልድ ላይ ባንኩም ማንኛውም ሰው መስራት ያስፈልጋል። በስመ አብ ወወልድ በመንፈስ ቅዱስ አንድ አምላክ አሜን። እግዚአብሔር አምላክ ለ2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሳኤ በዓል ስላደረሰን ክብር ምስጋና ለስሙ ይሁን። ይህንንም ምለት አብረን እንድናከብር የኢትዮጵያ ንግድ ባንክ ጋብዞናልና ክብረት ይስጥልን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል ነስቷል፣ ሰውን ከአምላክ ጋር አስታርቋል፣ ሰላምን አምጥቷልና ትልቅ ነገር ነው። ለኛም ለክርስቲያኖች በጌታ ትንሳኤ ለምናመን እኛም የሰላም መሳሪያ እንድንሆን ተጋብዘናል ነው። ስለዚህ እያንዳንዳችን ጥል ባለበት ቦታ ፍቅር የማምጣት ኃላፊነት የሁላችንም ድርሻ ነው። እግዚአብሔር አምላክ ጥል ባለበት ፍቅር፣ በደል ባለበት ይቅርታ፣ ጥርጣሬ ባለበት እምነት፣ ተስፋ መቁረጥ ባለበት መጽናናት፣ ጨለማ ባለበት ብርሃን፣ ሀዘን ባለበት ደስታ ማምጣት እንድንችል ጸጋውን ያብዛልን። ለመላው የክርስትና እምነት ተከታዮች በተለይም ለካቶሊካውያን ምእመናን እንኳን ለብርሃነ ትንሣኤው አደረሳችሁ፣ ብሩክ በዓል ይሁንልን። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለ2016 ዓመተ ምሕረት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል ሁላችንም በሰላም አደረሰን። ክርስትናን ክርስትና የሚያደርገው የክርስትና ቁንጮ ዋናው ጉልላቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሞትን አሸንፎ መነሳቱ ነው እንደተጻፈው። ክብር ለእግዚአብሔር ይሁን። ይህ እንዳለ ሆኖ ለሀገራችን ሰላም በጸሎትም ሆነ በተግባር ዘብ በመቆም ከኛ ከክርስቲያኖች የሚጠበቀውን ሕዝበ ክርስቲያኑ እንዲያደርግ በኢትዮጵያ ቃለ ሕይወት ቤተክርስቲያን ስም እያደፋፈርኩ መጪው የጌታችን ኢየሱስ ክርስቶስ የትንሣኤ በዓል ለሁላችንም የሰላም የፍቅር የደስታ በዓል ይሁንልን። አመሰግናለሁ። እግዚአብሔር አምላካችን ሁላችንን በሰላም ጠብቆን ለዚህ ለ2016 የጌታችን ኢየሱስ ክርስቶስ የትንሣኤ በዓል እንድናከብር እርሱ ስለረዳን እግዚአብሔርን እናመሰግናለን። በዓሉ እርቅ የተካሄደበት ታላቅ በዓል ነው። ስለዚህ ይህንን በዓል ስናከብር ከጎረቤቶቻችን ጋር፣ ከእርስ በርሳችን ጋር፣ ከራሳችን ጋር ክርስቲያን ማለት የስሙ ትርጉም ራሱ የክርስቶስ ተከታይ እንደመሆኑ መጠን ያንን የእርቅ ሥራ በሕይወታችን ልናሳይ ይገባናል። ክብራትና ክብራን እንግዶቻችን፣ ይህ እንግዲህ የ2016 ዓመተ ምህረት የኢትዮጵያ ንግድ ባንክ የጌታችን መድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤን በባንኩ ዋና መስሪያ ቤት የሚያከብረው መርሃ ግብር ላይ ነው የምንገኘው። ከዚህ በማስቀጠል የእንኳን ደህና መጣችሁ ንግግር እንዲያደርጉልን በታላቅ አክብሮት ወደ መድረኩ እንጋብዘው ክቡር አቶ አቤ ሳኖ የኢትዮጵያ ንግድ ባንክ ፕሬዚደንት ነው። እሳቸው ሞቅ ባለ ጭብጨባ ባካችሁ ወደዚህ ሸኙልን። ተከበራችሁ የሃይማኖት አባቶች፣ ተከበራችሁ የሀገር ሽማግሌዎች፣ ክቡር ኢንጂነር አሸብር ባልቻ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ፣ ክቡር ዶክተር አረጋይ በርሄ የታላቁ ህዳሴ ግድብ ህዝባዊ አስተባባሪ ምክር ቤት ጽህፈት ቤት ዳይሬክተር፣ ተከበራችሁ ደንበኞቻችን እና ጥሪ የተደረገላችሁ እንግዶች፣ ተከበራችሁ የኢትዮጵያ ንግድ ባንክ የስራ አመራር አባላት እንዲሁም ሰራተኞች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የዘንድሮ የፋሲካ በዓልን ምክንያት በማድረግ በተዘጋጀው ልዩ የበዓል ዝግጅት ላይ ጥሪያችንን አክብራችሁ ስለተገኛችሁ ከልብ የመነጨ ምስጋናዬን በራሴና በባንኩ ስም አቀርባለሁ። እንኳን ለ2016 ዓመተ ምህረት የትንሣኤ በዓል በሰላም አደረሳችሁ አደረሰን። ይህ የፋሲካ በዓል በክርስቲያኖች ዘንድ በድምቀትና በታላቅ ሃይማኖታዊ ስነ ስርዓት
የሚከበር በዓል ሲሆን በዚህ አዳራሽ ተሰባስበን የትንሳኤ በዓል ልዩ ዝግጅታችንን የምናካሂደው በዋነኛነት ለክርስትና ሃይማኖት ተከታይ ደንበኞቻችንና ሰራተኞቻችን ያለንን አክብሮት ለመግለጽ ነው። የሃይማኖቱ ተከታዮች የበዓል አከባበር ስርዓት ተከትለን ከነሱ ጋር ያለንን አብሮነት ለመግለጽ ነው። እንዲሁም ለሀገራችን የእድገት ትንሳኤ ጉልህ አስተዋጽኦ የሚያበረክተውን የታላቁን የህዳሴ ግድብ ግንባታ ስኬትና የያዘውን ተስፋ ጭምር ለማሳሰብ አቀደን ነው። በዚህ ዕለት በትንሳኤ በዓል ሃይማኖታዊና ባህላዊ ገጽታዎች ላይ ብቻ ሳናተኩር የህዳሴ ግድባችንን አጀንዳ በማድረግ ጭምር ይሆናል። ምክንያቱም የሰፊው ኢትዮጵያ ህዝብ ያስተዋጽኦ አሻራ ያረፈበትና በአፍሪካ በግዝፈቱ የመጀመሪያ የሆነው የታላቁ ህዳሴ ግድብ ግንባታ ለ13 ዓመታት ሲካሄድ ቆይቶ ዘንድሮ 95% ያህል መጠናቀቁንም ምክንያት በማድረግ ነው። ግንባታው ሲጠናቀቅ የሀገራችንን 40% የኤሌክትሪክ ኃይል አቅርቦት ድርሻ እንደሚሸፍን ለሚጠበቅ ታላቅ ብሔራዊ ፕሮጀክት 90% ያህሉን ፋይናንስ ያቀርብ የቆየው የሁሉም የኢትዮጵያውያን ሀብት በሆነው የኢትዮጵያ ንግድ ባንክ በመሆኑና ባንካችን በአጭር ጊዜ ውስጥ የሚካሄደውን የግድቡን ምረቃ ከህዝብ ጋር ለማክበር በጉጉት እየተጠባበቀ ህዝቡን ለቀሪው አስተዋጽኦ ለማበረታታትም በማሰብ ነው። ክቡራትና ክቡራን፣ ባንካችን ከታላቁ የህዳሴ ግድብና ሌሎች የኃይል ማመንጫ ግድቦች ግንባታ ጋር በተያያዘ ስላበረከታቸው አስተዋጽኦዎች ጥቂቱን እንድናገር በዚህ አጋጣሚ ጠይቃለሁ። የኢትዮጵያ ንግድ ባንክ እንደ ኢትዮጵያ መብራት ኃይል ከፍተኛ ብድር ያበደረው ተቋም የለም። የሚሰሩትን የኃይል ፕሮጀክት በሙሉ ፋይናንስ በማድረግ ከመጀመሪያው እስካሁን በድምሩ በአሁን በእነሱ ባላንስ ሺት ላይ የሚታይና ወደ መንግስት የዞረን ጨምሮ ወደ 456 ቢሊዮን ደርሷል። ይህን ያህል ብድር ለአንድ ተቋም አቅርበን አናውቅም። ከዚህ ውስጥ እንግዲህ ቅድም ኃይል 40% ያዋጣል ብለናል። የህዳሴው 40% እንኳ ይሆናል ብለን ብናስብ ወደ 200 ቢሊዮን የተጠጋ ነው ማለት ነው። አጠቃላይ ይህንን ብድር ሲያቀርብ የኢትዮጵያ ንግድ ባንክ ኢትዮጵያውያን ምን ያህል እንደሚያውቁ ባላውቅም በገበያው ለሌሎች ተመሳሳይ ብድር ለፕራይቬት ነጋዴዎች ከምናቀርብበት የወለድ ተመን ወደ 7.5% ቀንሰን ነው ለዚህ ብድር የምናቀርበው። ይሄ ማለት ለህዳሴ ግድብ ብቻ በየአመቱ የኢትዮጵያ ንግድ ባንክ ከ15 ቢሊዮን ብር በላይ እገዛ ያደርጋል። ሁሉም በኢትዮጵያ ያለ የመብራት ኃይል ውስጥ የኢትዮጵያ ንግድ ባንክ አስተዋጽኦ እጅግ ከፍተኛ ነው። ለዛ ሁሉ ይህን ያህል ቅናሽ ያደርጋል። ይህን በአመት ስናሰላው ዲስካውንት ያደረግነው ከሌላው ከገበያ ዋጋ ባነሰ ያቀረብንበት ወለድ ብቻ ወደ ከ35 ቢሊዮን እስከ 40 ቢሊዮን ብር ይደርሳል በአመት ለመብራት ኃይል ብቻ የኢትዮጵያ ንግድ ባንክ የሚደጉመው ማለት ነው። ለዚህ ነው የህዳሴ ግድብ ማለቅን በትልቁ የምንጠብቀው። የሰጠነውንም ገንዘብ የሚያመጣ የሚመልሰው እሱ ነው ብለን ተስፋ ስለምናደርግ ለኢትዮጵያ ህዝብም እንደ ድካማችን ተገቢውን ዋጋ ይከፍላል፣ በቂ ኃይል ይሰጣል፣ የሀገራችንን ችግር ይፈታል፣ ከሁሉ በላይ የሀገራችን ልማት ያቀላጥፋልና እድገታችንን ያመጣል፣ የኑሮ ችግር የምናነሳቸውን ነገሮች ሁሉ ይቀርፋል ብለን በማሰብ ነው። ኢትዮጵያ ንግድ ባንክ ለታላቁ ህዳሴ ግድብ ይህን ያህል አስተዋጽኦ ሊያበረክት የቻለው የመላው ኢትዮጵያ ህዝብ ባንክ በመሆኑ ብቻ ሳይሆን አስተማማኝና ግዙፍ አቅም በማዳበሩ ጭምር ነው። ክቡራትና ክቡራን፣ የህዝብ ሀብት የሆነው ባንካችን ለግድቡ እንዳደረገ ሁሉ ሌሎችንም የልማት ተግባራት በመደገፍ ለኢትዮጵያ ሁለንተናዊ እድገት ጠንክሮ መስራቱን ይቀጥላል። ይህ ጥረቱ እንዲሳካና በውጤቱም ሁሉም ኢትዮጵያውያን ተጠቃሚ እንዲሆኑ ደግሞ ባንኩ አትራፊ ይሆን ዘንድ ኢትዮጵያውያን ዜጎች እና ድርጅቶች የተቀማጭ የብድርና የውጭ ምንዛሪ አገልግሎቶችን በባንካችን ሊጠቀሙ ያስፈልጋል። ሁሌም የሚተማመኑበት ባንክ የተባለው ባንካችን ደህንነቱ እንዲጠበቅ አገልግሎቱ እንዲሻሻልና ህዝባዊ አስተዋጽኦ ይበልጥ እንዲገዝፍ ደግሞ
ሁሉም ባለ ድርሻ አካላት የበኩላቸውን ትብብር ሊያደርጉለት ይገባል። ዛሬም ይበራላችሁ መብራት በሙሉ ከኋላ ኢትዮጵያ ንግድ ባንክ ስፖንሰር ስላረገ ነው። በአለም የመጨረሻ ታሪፍ ነው የሚያስከፍለው ኢትዮጵያ መብራት ኃይል። ያን የኢትዮጵያ ንግድ ባንክ ድጋፍ ስላደረገለት ነው። ከገበያ ውስጥ በገበያ ዋጋ ብድር አምጥቶ ቢሰራ ኖሮ ዛሬ መብራት በመንገዛበት ዋጋ መግዛት አንችልምና እያንዳንዱ ቤተሰብ ውስጥ ያለ አገልግሎት ነው ባንካችን እየሰጠ ያለውና ለኔ ብቻ በቀጥታ ብድር አልሰጠኝም ወይ ገንዘብ አልሰጠኝም ብለም ማሰብ የለብንም። የሁሉም ሰው ቤት ውስጥ የኢትዮጵያ ንግድ ባንክ ድጋፍ አለ። በማዳበሪያ፣ በመብራት፣ በዘይት፣ በስኳር፣ በመበላ ሁሉ የኢትዮጵያ ንግድ ባንክ አለ። ይሄን አስበን የራሳችንን መሆኑን እንድንገነዘብ በዚህ አጋጣሚ ለማሳሰብ ነው። በዚህ አጋጣሚ ቀደም አባቴ ሲናገሩ እንደነበረው ሰው ራሱን አይሰርቅም። ትንሽ ቀዳዳ ስትፈጠር የራሴ ያሉትን ባንክ ብዙ ልጆች ተሰልፈው እንግዲህ አልፎ አልፎ ጥቂት ካዋቂም ያጠፋ አልጠፋም፣ በአብዛኛው ወጣቶች ናቸው። ብዙ ነገር ሞክረዋል፣ ግን ሙከራው አልተሳካም። ዛሬ ሁሉም መልሰዋል ወደ ማለት ደረጃ ደርሷል። 96.7% መልሰን ሰብስበናል። ወደ 801 ሚሊዮን ገደማ ነበር የተወሰደው በእለቱ፣ ግን 26.6 ሚሊዮን ብቻ ነው ዛሬ ቀረው። ከዚህ ውስጥ 300 ሺህ ብር ብቻ ነው የወሰዱ ሰዎች እስካሁን መጥተው መክፈል ያልጀመሩት። ሌሎቹ ሁሉም እየከፈሉ ስለሆነ ይሄ 26 ሚሊዮኑን ብር በጥቂት ቀናት ውስጥ ተከፍሎ የሚያልቅ ነው። ይሄ የሆነው ምንም እንኳን ልጅ ቢያጠፋም አዋቂ ስላለ ችግር እንደተከሰተ ለወላጆቻቸው ስናሳውቅ ወላጆች ይሄ ልክ አይደለም ብለው ስለመለሱ ነው። በህግ አይደለም ከሰን አስፈርደን አይደለም፣ ለወላጆቻቸው ልጆቻችሁ እንዲህ አድርገዋል ብለን ስለነገር ለሀገር ሽማግሌዎች ስላሳወቅን የሀገር ሽማግሌዎች የልጆቹ አባቶች ወላጆች ናቸው እንዲመለስ ያደረጉት። ስለዚህ አሁንም ሽማግሌ አልጠፋም ሀገራችን ማለት ነው። ምንም እንኳ አጥፊ ቢኖርም አጥፊውን ደግሞ የሚመልስ ህዝብ አለ። ለባንኩም የሚያስብ ለሀገራችንም ባህል የሚያስብ ለእውነት የሚያስብ በቂ ዜጋ ስላለ ገንዘባችን ተመልሷል። በዚህ አጋጣሚ ግን ሁል ጊዜም ሀገራችንን ሲኦል የሚያስመስሏት ሚዲያ ላይ ያሉ በጣም ጥቂት ሰዎች አሉ። የእነኛ ሀሳብ ግን አሁንም ችግር ያለበትና መቃናት ያለበት ነው። ስርቆትን ከማውገዝ ይልቅ በስርቆቱ ምክንያት እኛ የወሰናቸውን እርምጃዎች ለማውገዝ የሚሞክሩ አካላት ነበሩ። መጀመሪያ ስርቆቱ ሲከሰት የተፈጠረውን አያውቁም፣ ገንዘቡን ማን እንደወሰደ አያውቁም፣ ምንም አያመጡም ብለው ልጆቹን ለጥፋት ሲያበረታቱ ነበር። ባንኩ በቀጣይ ችግሩን እንደሚያውቅ ማመን እንዳረገ እንደሚያውቅ ስማቸውን እንዲያወጣ ሲያስረዳ ይህንን ሲሉ ነበር። ስሙን ማውጣት ሲጀምር ደግሞ የግል መብት ገንዘብ ያስቀመጡትን አስቀማጮች ጉዳይ ሜዳ ላይ ያወጡ አሉ። አይ በዚህም አንቆምም፣ ካልከፈላችሁ ፎቶዋቸውን ጭምር እናወጣለን የለም ሲሉ ስለነበረ ነው። ትልልቅ ወሳጆችን ሁሉንም አላወጣንም። ፎቶ ማውጣት ስንጀምር ያው ቤተሰቦችም አይተው ገንዘቡ ተመልሷል። ነውር የሰራ ሰው ነውሩ ሲነገረው ከነውሩ ተምሮ ይመለሳል። ለዚህ ነው ለህዝብ እንዲታወቅ ያደረግነው። ነውርን ለመከላከል ነውር እንዲቀጥል እንዲገዝፍ የሚፈልጉ አካላት ቢስተካከሉ በጎ ነው እና ተረዳርተን ከመንገድ የወጡትን ሰዎች በዚህ አጋጣሚ ማስተማር አለብን። ህዝብ ሊጠብቀው ይገባል ባንኩን ያልነው ለዚህ ነው። በዚህ አጋጣሚ እስከ ዛሬ ድረስ ለባንኩ ስኬት አስተዋጽኦ ላበረከታችሁ ክቡራን ደንበኞች፣ ተቆጣጣሪ አካላት፣ የስራ አጋሮች፣ የዲሬክተሮች ቦርድ አባላት፣ የስራ መሪዎች፣ ሰራተኞችና ባለድርሻ አካላት ሁሉ ልባዊ ምስጋና አቀርባለሁ። በዚህ ልዩ ዝግጅት ለመሳተፍ ጥሪያችንን አክብራችሁ የመጣችሁ እንግዶቻችንና ዝግጅቱ በተሳካ ሁኔታ እንዲካሄድ ለምትጥሩ የባንካችን ሰራተኞች፣ የኪነ ጥበብ ባለሙያዎችና የሚዲያ አካላትም ምስጋና አቀርባለሁ። አሁን በመቀጠል የኬክ ቆረሳ ስነ ስርዓት እናካሄድ ነው የሚሆነው። በድጋሚ እንኳን አደረሳችሁ፣ መልካም በዓል። I'm gonna listen. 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 I'm gonna listen.
galani kana la galani i galun ulfina babajao salvina so ali gale wala kailura gota baye kamna shawa farar gera me malu madam bale fi asira gota baye kamna Ayubayekamma kasipofi mando itofi upana achavitu lama parentu borana alotakayu kamnu buru itin komatu ayuvia yatu mekankenya martu buramada watina kodao chana kochi Chinchada da arpina Mora thiol debi si buccha Isa wali ngalani Warranu jadu wal maris Garif yada wal kokone Ofi tiga chuka Jetere Jetere Amadu ne wosak Kain gala Kalkala Anas nagasi singe igalun ulfina fafajaw sarbina yo ali galani kanala galani ali galun ulfina fafajaw sarbina so ali gal wala kailura kofi mundu etofiu pana achavitu lama parentu porana anotav kayu kamnu metinu komatu ayu via yatu beka kinamu puramada wadina sodao chana kochi sinchada da arbina ora ti odere sebu isa wali galani warranu jadu mir kadesa arevya dukku konna ofiti gatata abadanu fayadu koba koba fi bulu rasaye kadesa sana kamba chetere የኢትዮጵያ ንግድ ባንክ የሁላችንም ባንክ ነው የሁላችንም ገመና ነው ሁላችንም ቤት የሚገኝ ባንክ ነው የኢትዮጵያ ንግድ ባንክ እንግዲህ ከለተለት አገልግሎት በዘለለ ለሀገር እጅግ በጣም ጠቃሚ የሆኑ ፕሮጀክቶችን በፋይናንስ በሚደግፍ ትልቅ ሀገራዊ ተቋም ነው ለህዝባችን ኩራት የሆኑ እንደ ህዳሴ ግድብ ያሉ የሀገር ልማት ፕሮጀክቶችን በፋይናንስ የሚደግፈው የኢትዮጵያ ንግድ ባንክ ትልቁ የሀገራችን አንጋፋና ቀደምት ባንክ ነው የኢትዮጵያ ንግድ ባንክ ሁሌም የሚተማመኑት ባንክ የምንለውም በመግነት ነው ይህ ድጋፍም በሀገር ሳይገደብ በእያንዳንዳችን የለት ጉርስ ውስጥ ጠቃሚ ግብአቶች እንድናገኝ ፋይናንስም እያደረገ ይገኛል ከዚህም ባሻገር ትልቅ ኢንቨስትመንቶችን ደግሞ የሚያንቀሳቅሱ የሀገራችን ባለሀብቶችም ባንካችንን ተመክተው ስራቸውን ያሳደጉና ያበለጸጉ ከባንኩ ጋር ለረጅም አመታት ተጉዘዋል በማስቀጠልም የኢትዮጵያ ንግድ ባንክ ለግዙፍ ሀገራዊ ፕሮጀክቶች እያደረገ ያለው የፋይናንስ አቅርቦት ምን ይመስላል በሚል አጠር ያለ ዶክመንታሪ ተከታትለን እንመለሳለን በድጋሚ እንኳን አብሮ አደረሰን እንኳን አደረሳችሁ መልካም ቆይታ እንላለን አንጋፋው የኢትዮጵያ ንግድ ባንክ በስራ ላይ በቆየባቸው ባለፉት 8 10 ዓመታት የሀገራችን ቁልፍ የልማት ስራዎች አጋዥ እንደሆነ ቀጥሏል። በሀገራችን ባለፉት 80 ዓመታት ከተከናወኑት የመንገድ፣ የእርሻ፣ የኢንዱስትሪ
የመስኖና ያገልግሉት መስጫ መንግስታዊ ተቋማት ጀርባ ትላንትናና ዛሬም የኢትዮጵያ ንግድ ባንክ ከጀርባ አለ። የኢትዮጵያ ንግድ ባንክ ከግዙፍ ሀገራዊ ልማት ፕሮጀክቶች ባሻገር የግሉ ሴክተር የልማት አጋር ሆኖ ለዘመናት ዘልቋል። የኢትዮጵያ ንግድ ባንክ ዛሬም እንደተላንቱ ይህንኑ ድጋፍ አጠናክሮ ቀጥሏል። ለመንግስትና ለግሉ ሴክተር እያቀረበ ያለው ፋይናንስ መጠንም ከአመት ወደ አመት እየጨመረ ይገኛል። ለኃይል ግንባታና አቅርቦት፣ ለስኳርና ለማዳበሪያ ፋብሪካዎች፣ ለቤቶች ልማትና ሌሎች የመንግስት ግዙፍ ሀገራዊ ልማት ፕሮጀክቶች እስካሁን በአጠቃላይ 758 ቢሊዮን ብር ቀርቧል። ለግሉ ዘርፍም እንዲሁ ነው። ለእርሻ፣ ለኢንዱስትሪ፣ የሀገር ውስጥና የውጭ ንግድ ለመደገፍ እንዲሁም የግንባታውን ዘርፍ ለማገዝ የኢትዮጵያ ንግድ ባንክ እስካሁን 189 ቢሊዮን ብር ነው ያቀረበው። ከ77% በላይ ለፕራይቬት ሴክተር ነው ዲስፐርስ ያደረግነው። ከዚህ በፊት ከ80% በላይ ለመንግስት ተቋማት ነበር የምናበድረው። አዲሱ ስትራቴጂክ ሪፎርም ውስጥ ፕራይቬት ሴክተር ተኮር እንዲሆን የተቀረጸውን በተግባር የታየበት አመት ነው። የታላቁ የኢትዮጵያ ህዳሴ ግድብ ሌላው የኢትዮጵያ ንግድ ባንክ አሻራውን ያሳረፈበት ግዙፍ ሀገራዊ ልማት ፕሮጀክት ነው። በአቅም ማነስ፣ በውጭ ኃይሎች ጠንካራ ሴራ አባይን የሚያክል ሀብት በአጠገባችን በከንቱ ሲፈስ እየተመለከትን ስንቆጭ ኖረናል። መጋቢት 24 2003 ዓ.ም ግን ይህንን የበርካታ ኢትዮጵያን ቁጭት ሆን የሚያደርግ ታሪካዊ ዕለት ሆነ። የፋይናንስ ምንጮችና አስተባባሪዎች እኛው ይህንን ኢትዮጵያን ከጫፍ ጫፍ ያነሳሳ አንድ ያደረገ ፕሮጀክት ሁሉ ለማድረግ ግን አሁንም የፋይናንስ አቅርቦት ትልቁ ተግዳሮት ነው። የታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ከተቀመጠበት ጊዜ ጀምሮ አሁን የደረሰበት 95% አፈጻጸም እስከሚደርስበት ጊዜ ታዲያ የኢትዮጵያን የኩራት ምንጭ ሆነው የኢትዮጵያ ንግድ ባንክ በድምሩ 138 ቢሊዮን ብር ፋይናንስ አቅርቧል። በእነዚህ ዓመታት ባንኩ ለኃይል ማስተላለፊያና ሌሎች ሥራዎች ካቀረበው የ245 ቢሊዮን ብር ጋር ሲደመርም የኢትዮጵያ ንግድ ባንክ ለሀገራዊ የኃይል ግንባታና አቅርቦት በድምሩ 382 ቢሊዮን ብር አቅርቧል እንደማለት ነው። ኢትዮጵያ ንግድ ባንክ በሁሉም ነገር ትልቅ ነገር አቅራቢ ነው። ለዚህ ፕሮጀክት የራሱ ሀብት ነው። ከ90% በላይ ፋይናንስ በማድረግ ተሳትፎ ስላለው የራሱ ሀብቱ መለሱን ማረጋገጥ ስለሚኖርበት የእሱ በቅዱ መሰረት እየተጓዘ መሆን በችግር ውስጥ እንደ ትልቅ ስኬት የምንወስደው ነው። ስኳር፣ ማዳበሪያ፣ ነዳጅ እንዲሁም ሌሎች የመንግስት የልማት ፕሮጀክቶች የኢትዮጵያ ንግድ ባንክ ዛሬም እንደትላንቱ ዋነኛ የፋይናንስ ምንጭ ተጠቃሚ ናቸው። የኢትዮጵያ ንግድ ባንክ ለሌሎች የመንግስት ፕሮጀክቶችም ዋነኛ የፋይናንስ ምንጭ ነው። ባለፉት ዓመታት ለባቡር መስመር ግንባታ 107 ቢሊዮን ብር፣ ለኬሚካልና ኢንዱስትሪዎች 12.5 ቢሊዮን ብር ማቅረቡ ለዚህ አይነተኛ ማሳያ ነው። ከአዲስ አበባ ወደ ጅቡቲ ለሚዘረጋው የባቡር መስመር ዝርጋታም እንዲሁ 107 ቢሊዮን ብር በብድር መልክ ቀርቧል። ለግሉ ሴክተር እያቀረበ ያለው የፋይናንስ መጠንና ዘርፎችም በአይነትና በመጠን እየጨመሩ ይገኛል። ይህም ከመንግሥት ፕሮጀክቶች የብድር አቅርቦት ጋር ሲነጻጸር ከፍተኛ ልዩነት እያሳየ ይገኛል።
ባጭር ጊዜ ውስጥ ከፍተኛ ተወዳጅነት ያተረፉ በመጡት የዲጂታል ቻናል የብድር አቅርቦትም ለህብረተሰቡ በማስተዋወቅ ባንኩ አይነተኛ ሚና እየተወጣ ይገኛል። እነዚህን የብድር አማራጮች ለህብረተሰቡ ከተዋወቁበት ጊዜ ጀምሮ በቴሌብር አማካኝነት 3.3 ቢሊዮን ብር በብድር መልክ ቀርቧል። 270 ሚሊዮን ብር ደግሞ በሲቢ ብር አማካኝነት። ባንካችን ዲጂታል ሊደር የመሆን አንዱ የሪፎርሙ ፒላር ነው። በዚህ ላይ ብዙ የካፓሲቲ ኢንሃንስመንት በቴክኖሎጂ ላይ ተሰርቷል። ግን ከሁሉ በላይ ዛታች ቅርንጫፍ ላይ ደንበኞቻችንን ወደ ዲጂታል ቻነሎች የመግፋት ሰውን ወደዛ ይሄን እንዲያውቀው የማድረግ ስራ በጣም በሰፊው ተሰርቷል። በዚህም 2 አመት ከገደማ አካባቢ ወደ 23% የነበረ የዲጂታል ትራንዛክሽን ካጠቃላው አሁን ከ66% በላይ ደርሷል። በያዝነው ፊስካል ይር 75ን እንደምናልፍ ያሳያል። በ2026 እንደርሳለን ያልነው አሁን በ2023-24 እንደምንደርስ ያመለክታል። በአንድ አመት የታየው ጭማሪ እጅግ ከፍተኛ ነው። በገንዘብም ስናስብ ወደ 3.3 ትሪሊዮን ገንዘብ ነው በዲጂታል ቻነሎቻችን ብቻ ሲንቀሳቀስ የነበረው። ይሄ ትልቅ ነው። ይበንዲ እንዳለ በሁሉም ቦታ ከሁሉም ጋር ያለው አንጋፋው ኢትዮጵያ ንግድ ባንክ ሀገራዊ ልማት ስራዎችንም በግንባር ቀደምትነት ያግዛል። ገበታ ለሸገር፣ ገበታ ለሀገር፣ ገበታ ለትውልድ የአረንጓዴ አሻራና የባንኩን የስፖርት ማህበር በመደገፍ የበኩሉን ድርሻ በመወጣት ማህበራዊ ኃላፊነቱን በስፋት እየተወጣ ይገኛል። የኢትዮጵያ ንግድ ባንክ ከህብረተሰቡ የሰበሰበውን ፋይናንስ ኢኮኖሚውን ሊያነቃቁ፣ ህብረተሰቡን በስፋት ተጠቃሚ ሊያደርጉ በሚችሉ የልማት ስራዎች ላይ በመዋል የአንበሳውን ድርሻ እየተወጣ ይገኛል። እስካሁን የሰጠው አጠቃላይ ድምርም 1.2 ትሪሊየን ብር ደርሷል። ባንኩ ህብረተሰቡን በስፋት ሊደግፉ ሊለውጡ የሚችሉ የልማት ስራዎችን ዋነኛ የፋይናንስ ምንጭነቱም ወደፊትም አጠናክሮ ይቀጥላል። የማይክሮ ሴቪንግ እና ሌንዲንግ አገልግሎቶቻችንን የበለጠ አስፍቶን ህዝባችን አክሰሰቢሊቲውን የፋይናንሻል ኢንክሉዥኑን በደንብ ማስፋትም የሪፎርማችን ትርፋት የበለጠ ሁሉም ጋር እንዲደርስ ላሉን ለነበሩን ደንበኞች አገልግሎት ማሻሻል ብቻ ሳይሆን ወደ ባንክ ማምጣት ያልቻልነውን የከስተመር ሴግመንት ወደ ባንክ ማምጣት የሚያስችሉን አገልግሎቶች ስለሆኑ እነሱን የበለጠ ወደ ህዝባችን መግፋትና የተሻለ ስራ መስራት ትልቁ ትኩረታችን ነው። በማስቀጠል ክቡር ዶክተር አረጋዊ በርሄ የታላቁ ህዳሴ ግድብ ህዝባዊ አስተባባሪ ጽህፈት ቤት ዳይሬክተር እንዲሁም ክቡር ኢንጂነር አሸብር ባልቻ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ እዚህ ወደ መድረክ ይመጡና ቆይታ ያደርጋሉ። እነሱን ማርታ ጋብዛ ወደ መድረኩ ለውይይት እንድትጋብዛቸው ታላቅ ትህትና እንጠይቃለን። መድረኩን ለነሱ እንተዋለን። እጅግ ውድ ጊዜያችሁ ላይ ይሄንን ጊዜ ስለሰጣችሁኝ በኢትዮጵያ ንግድ ባንክና በራሴም ስም ከልብ አመሰግናለሁ። የኢትዮጵያ ንግድ ባንክ ጋር ያላችሁ ግንኙነት ምንድነው ከሚለው ከኢንጂነር አሸብር ጥያቄን እጀምራለሁ። አመሰግናለሁ። በቅድሚያ ለመላው የኢትዮጵያ ህዝብ እንኳን ለ2016 ዓመተ ምህረት የትንሳኤ በዓል በሰላም አደረሳችሁ ማለት ፈልጋለሁ። የኢትዮጵያ ንግድ ባንክና መብራት ኃይል የኛ ባንክ ማለት ነው። እንደሌላ ነገር አናየውም። ጎልቶ የወጣው የህዳሴ ግድብ ስራ ላይ ነው እንጂ አጠቃላይ ሁሉም ፕሮጀክቶችን ከድሮ ጀምሮ ከተከዜ ጀምሮ ትላልቅ የሚባሉ የኃይል ማመንጫ ከፋፋያ አጠቃላይ ስራዎች ላይ የኢትዮጵያ ንግድ ባንክ ከኛ ጋር ነው አብሮ የሚሰራው። የተቋማችን ሀብት 50%ቱን የኢትዮጵያ ንግድ ባንክ ሀብት ነው። ስለዚህ እኛና የኢትዮጵያ ንግድ ባንክ የአንድ ሳንቲም ሁለት ገጽታ ብዬ ነው የምገልጸው። አብዛኛው ፕሮጀክቶች ከነሱ እገዛ የሚታሰብ አይደለም። ምናልባት ከኢትዮጵያ ህዝብ የተሰበሰበው ታላቁ ህዳሴ ግድብን ለመገንባት የኢትዮጵያ ንግድ ባንክ ኮንትሪቢዩሽኑ ከ95% በላይ ነው። ስለዚህ አጠቃላይ ግድቡን እየገነባ ያለው የኢትዮጵያ ንግድ ባንክ ተብሎ መወሰድ ይኖርበታል። ተመሳሳይ ጥያቄ ለዶክተር አረጋዊ በርሄ ነው የማቀርበው። የኢትዮጵያ ንግድ ባንክ ጋር በተለይ ከታላቁ ህዳሴ ግድብ ግንባታው ጋር በተያያዘ ነው እና ፕሮጀክት ጽህፈት ቤቱ የተመሰረተው። ግንኙነታችን ከኢትዮጵያ ንግድ ባንክ ጋር ምን ይመስላል? የኢትዮጵያ ንግድ ባንክ
በኔ እንደ አረጋዊ አባል የሆንኩት ከአምሳ አራት ዓመት በፊት ነው። ይሄ የኛ የኔ የሁላችን ባንክ ብዙ ስራ ሰርቷል። ከስራዎቹ አንዱ እንግዲህ በህዳሴ ግድብ ላይ የሚያደርገው አስተዋጽኦ ነው። ህዳሴ ግድባችን ደግሞ የኢትዮጵያ ህዝብ ከልቡ የተነሳለት ግድብ ስለሆነ አስተዋጽኦውን እየቀጠለ አስተዋጽኦም ደግሞ በብዙ መልኩ ግፊት እያደረገ በጉልበት በገንዘብ በፐብሊክ ዲፕሎማሲ በወኒ አስተዋጽኦ ያደረገ ግንባር ቀደም ሆኖ ሲቀሳቀስ የኢትዮጵያ ንግድ ባንክ የጀርባ አጥንት ሆኖ ለዚህ ግድብ እዚህ ደረጃ ሊደርስ 95.8 ከመቶ እንዲገባደድ ያስቻለ ተቋም ነው። እንግዲህ የጋራ ግድባችን ነው የኛ ግድብ ነው ካልን ደግሞ ይሄንን አጋጣሚ ስላገኘን ምን ላይ ደርሷል የሚለውን ለተመልካቾቻችንና እዚህ ላሉትም ታዳሚዎች ብንሰማው ደስ ይለኛል። ግድባችን የ13ኛ አመት ሲያከብር ሲገለጽ የነበረው 95% አልቋል ብለና ከዛ በኋላ ስራዎች ያው እየቀጠሉ ስለሆነ አሁን ላይ ኦልሞስት 96% ደርሰናል። ዘንድሮ ሙሉ በሙሉ የግድቡን ግንባታ እንጨርሳለን። የሲቪል ስራ የሚቀራው የኃይል ማመንጫ ወይም ዩኒቶቹን ተራ በተራ ማስገባት ነው። ከዚህ በፊት እንደተገለጸው በዘንድሮ አመት እስከ መስከረም ድረስ 4 ዩኒቶችን ወደ ኃይል ማመንጫ ወይም ኃይል እንዲያመነጩ እናረጋለን ብለን እየሰራን ነው። እንደዛ ከሆነ ወደ 1600 ሜጋዋት ተጨማሪ ኃይል እናገኛለን ማለት ነው። ይሄ በፊት ከሚያመነጩት 2 ዩኒቶች በተጨማሪ ነው። 4 ዩኒቶች ሲጨመሩ በአጠቃላይ 6 ዩኒቶችን ወደ ኃይል ማመንጫ ወይም ኃይል እንዲያመነጩ እናደርጋለን። ይሄ በጣም ትልቅ እድገት ነው። ይሄ ለውጥ የመጣው እንደምታወቀው ፕሮጀክቱ ኦልሞስት የት እንደደረሰ ማይታወቅም ነበር። ከለውጡ መንግስት በኋላ ነው ይሄ አመርቂ ውጤቶችን እየተመዘገበ ያለው። በተከታታይ ውሃ በመያዝ ከዛ ደግሞ የመጀመሪያው ኃይል በማመንጨት ቀጥሎ ሁለተኛው ዘንድሮ ደግሞ ተጨማሪ 4 ዩኒቶችን እንጠብቃለን። እግዚአብሔር ከረዳን እናሳካለን ብለን ነው እየሰራን ያለነው። ይሳካል አይደል? ቀጣይ ጥያቄ እንግዲህ ለዶክተር አረጋዊ ነው የሚሆነው። የርሶ ተቋም ህዝቡን የማስተባበር የኔ ነው የሚለውን ህዝብ የማነቃነቅ ስራ ነው የሚሰራውና ስራውን በማቅለል በኩል ባንኩ ምን አስተዋጽኦ አድርጓል? ባንኩ የሚያደርገው አስተዋጽኦ በገንዘብ ብቻ አይደለም። ህዝቡን በመቀስቀስ ቦንድ እንዲገዛ በማድረግ በሚዲያ በኩልም አስተዋጽኦ በማድረግ ሰፊ እንቅስቃሴ የሚያደርግ ባንክ መሆኑ መታወቅ አለበት። አመሰግናለሁ ዶክተር። ምናልባት የኢትዮጵያ ንግድ ባንክ የሚባል ባይኖር ድጋፉ ባይኖር ኖሮ የነዚህ ተላላቅ የኃይል ማመንጫ ፕሮጀክቶች ጣፋንታ ምን ይሆን ነበር? የህዳሴ ግድብስ ጣፋንታ ምን ይሆን ነበር? የንግድ ባንክ እገዛ ባይኖር አሁን ላይ የደረሰው የኤሌክትሪክ ሽፋን ወይም እንደ ሀገር ያለን አቅም በጣም የተመናመነ ይሆናል ብዬ ነው የማስበው። እንደ ተቋም ከፍተኛ የሆነ ችግር አለብን። እኛ ኃይል በቅድም እንደተነሳው በድጎማ ነው ለህብረተሰቡ የምንሸጠው። የኛ ታሪፍ ኃይል ለማመንጨት የምናወጣውን ዋጋ የሚመልስ አይደለም። በጣም በርካሽ ነው ለህብረተሰቡ እያቀረብን ያለን። እሱ ካልተስተካከለ የንግድ ባንክን ብድር መመለስ አንችልም። በየጊዜው እየተንከባለለ አሁን ወደ ኦልሞስት 500 ቢሊዮን እየደረሰ ነው። ቅድም እንደተገለጸው የኢትዮጵያ መብራት ኃይል እዳ ከንግድ ባንክ የተበደረው ግማሹ ላማክ ለሚባለው ድርጅት ቢሄድም እነሱ መክፈል አልቻሉ። እንደ ተቋም ትልቅ አቅም አለን። በተለይ የውጭ ኤክስፖርታችንን በደንብ ስናስፋፋ አሁን ላይ በአመት ወደ 100 ሚሊዮን ዶላር ገቢ እናገኛለን። ይሄ በንግድ ባንክ በኩል ነው የሚያልፈው። ነገር ግን እኛንም እንጠቀመው ለሌሎች ፕሮጀክቶች ወይም ለኦፕሬሽን ወጪዎች ነው የምናውለው።
ግን አትሊስት በእነሱ በኩል ስለሚያልፍ የውጭ ኤክስፖርታችን ሲስፋፋ የተሻለ ዶላር ያገኘን ያው ከበጋራ እንሰራለን ብየን ማስበው በአጠቃላይ ግን የነሱ እገዛ ለተቋማችን ህልውና መሰረት ነው ብየ ነው መገልጸው። ዶክተር አረጋዊ ምናልባት ከዚህም በኋላ የግድቡ ግንባታ የሚያስፈልጉት መሰረታዊ ነገሮች እንዳሉ አምናለሁኝና ከኢትዮጵያ ንግድ ባንክም ሆነ ከህዝቡ ምን ተጠብቃላችሁ? የኢትዮጵያ ህዝብ ይዘን የማንወጣው ችግር አይኖርም። ህዝቡን ብቻ ሞባይላይዝ ማድረግ ነው። የኛ ጽፈት የትም ስራው ይሄ ነው። በህብረት ይችላል ብለን የዘንድሮ መፈክር ያወጣነው ከተባበርን ሁሉም ነገር እንደምንችል ለማሳየትም ነው። ደሞ ይችላል 96% ታላቁ ህዳሴ ግድብ በአፍሪካ ትልቁ ግድብ በአለም ደሞ ከ10 ትልልቆቹ ግድቦች አንዱ። ስለዚህ ይህንን ከቻል አይ ቲንክ ከተባበር የማንወጣው ችግር አይኖርም። በዚህም አንመለስም ብዬ አምናለሁ። ተመሳሳይ ጥያቄ ለኢንጂነር አሸብርም ላቅርብና ከህዝቡም ሆነ ከኢትዮጵያ ንግድ ባንክ ተቋማችሁ ምን ይጠብቃል? በተለይ ደግሞ ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጋር በተያያዘ ምን ትጠብቃላችሁ? እንደኛ ፕላን በ2017 ህዳሴን ደምድመን ዘግተን ለመውጣት ነው እየሰራን ያለነው። ስለዚህ 4% ብትሆንም በብር ግን ቅድም እንደገለጽኩት እስከ 40 ቢሊዮን ድረስ ያስፈልጋል። ስለዚህ እሱ ለመጨረስ አሁንም ተስፋችን የኢትዮጵያ ንግድ ባንክ ነው። ስለዚህ ያው የነሱ ገዛ ፕሮጀክቱ ሙሉ በሙሉ እስኪያልቅ የግድ አስፈላጊ እንደሆነ በዚህ አጋጣሚ ለመግለጽ ፈልጋለሁ። ፕሮጀክቱን ከጨረስን በኋላ ደግሞ ቅድም እንዳነሳሁት ሌሎች ፕሮጀክቶችን መገንባት ይኖርብናል። እኛም ትርፋማ የሆነን አቅም እየፈጠረን በጋራ ሆነን በርካታ ፕሮጀክቶችን ወደፊትም መስራት እንችላለን ብዬ ነው ማስበው። በጣም አመሰግናለሁ። የመጨረሻ ጥያቄ ወይም ድል የምሰጠው በጥያቄ ያላነሳሁት እዚህ ያሉት አዳሚዎችም ሆነ ተመልካቾቻችን ከጉዳያችን ጋር በተያያዘ መስማት ማወቅ አለባቸው የምትሉት ሐሳብ ካለ ለሁለታችሁ ምድር ሰጣለሁኝ። ለዶክተር ቅድሚያልስ እንደምታውቁት ይሄ ግድብ ገና ሲጸነስ ተቃውሞ ነበር ከአንዳንድ አገሮች የምታውቋቸው አገሮች መስራት የለባችሁም አቁሙ ማለት ጀመሩ። ግን እኛ ተባብረን የኢትዮጵያ ህዝብ ተባብሮ ገፋበት። ስለዚህ አንድነት ስል ባንድነት ከተነሳን ሁሉም ችግሮች መፍታት እንችላለን። በዚህ መንገድ ማደግ እንደምንችል በራሳችን ጥረት ብቻ ማደግ ያለ ብድር ያለ እርዳታ በራሳችን ባንኮቻችን ይሆኑ ህዝቦቻችን ይሆኑ ሲተባበሩ ማደግ እንደምንችል አረጋግጠናል። ስለዚህ ይሄ ከሉዓላዊነታችን ጋር የሚያያዝ ነው። ፍትሃዊነት ደግሞ እኛ የጠየቅነው ምንድነው? ውሃችንና አፈራችንን አያያዝ ጥሩ አያያዝ አድርገን እንጠቀም ነው ያልነው። በዚህ ከሄድ አገራችን የማንም እጅ ሳታይ ህዝቦቿን ይዛ በህዝቦቿ ተመክታ ዓለም የደረሰበት ደረጃ መድረስ እንደምችል ማወቅ ያለብን ይመስለኛል። ወደ ኢንጂነር አሸብር ለመለስ አሁን ዶክተር አረጋዊ በደንብ ገልጾታል። አይ ቲንክ ሲተካለል ታላቁ ህዳሴ ግድብ ዳግማዊ አድዋ ማለት ነው። በዚህ ፕሮጀክት ስኬት የኢትዮጵያ ንግድ ባንክ የሚያንጸባርቅ ኮንትሪቢዩሽን አለው። ለዛ ደግሞ ከልብ እናመሰግናለን። ሁላችንም ልንኮራበትና በጋራ ልንደግፈው ልናግዘው ይገባል ለማለት ነው ሞደው። አይ ቲንክ ቅድም እንደተባለው አሁንም ሰላማችን ተጠብቀን ልክ እንደ አድዋ ሌሎች እንደ ህዳሴ አይነት 2-3 ህዳሴዎችን በጋራ መስራት ይኖርብናል። ይሄ ሁላችንም የጋራ ራይና ህልም አርገን መንቀሳቀስ ይኖርብናል ብዬ ነው ማሰብ። አመሰግናለሁ። ከልብ አመሰግናለሁ። እንግዶቼን ወደ ቦታቸው በክብር ሸኙልኝ።
የኢትዮጵያ ህዳሴ ግድብን እውን ለማድረግ ጫፍ ላይ ደርሰናል። ዛሬ ይህንን መርሃ ግብር ምናልባትም የዛሬ ዓመት ስንገናኝ ህዳሴ ግድባችን ተጠናቆ ተመርቆም ሊሆን ስለሚችል የዛሬው መርሃ ግብር እጅግ በጣም ወሳኝ መሆኑን ከወዲሁ ለማሳሰብ ነው። ፕሮጀክቱ እዚህ ለመድረሱም የመላ ኢትዮጵያውያን ድርሻ የላቀ ነው። አንተም እኔም ማንኛውም ኢትዮጵያዊ በየአቅሙ ለህዳሴ ግድቡ የአቅሙን አበርክቷል። ካላቸው ቆጥበው ለግድባቸው እስካሁን ድረስ ሳያቋርጡ የቀጠሉ ኢትዮጵያውያን የጀግኖቻችን ታሪክ እዚህ ላሉ ታዳሚዎች በቴሌቪዥን መስኮትም ለሚከታተሉ እናቀርብና አጠር ያለ ደግሞ ቪዲዮ ይቀርብላችኋል። ስሜ አሰለፈይ ጸጋይ ዘውዴ ይባላል። ያደኩ ሻሸመኔ ነው። እዚቹ ጋር ከስምንት ዓመት ጀምሮ ማለት ነው። ش
ሽሮም በርበሬም በሶም አብሽዋንም ምንዋንም ሁሉንም ነው ሰው መሰራም በሙሉ ሰራለሁ። አባይ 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 ማደራ የለውም ግንድ ይዞ ይዞራል ሲባል ሁሌ ሰማለሁ። አባይ እንዴት ወንዝ ግንድ ይዞ ይዞራል? ይገባል ወዳሴ አንጉርጎሮይካ ቦንድ ግዙዋለሁ። ቦንድ ምን ማለት እንደሆነ አላውቅም። ቀጥ ብዬ የኢትዮጵያ ንግድ ባንክ ልኩ ለምን መጣሽ ስሉኝ ቦንድ ልገዛ ነው አልኩ። የላምቷ ምልክት ሰጡኝ። 1000 ብር ነው እዬ ገባው። ትውልድ ነጀረት የተቀባበለው ከማገኘው ነው። ሳጥን አለችኝ ስሸጥም ከተው ሃይላንዱንም ስሸጥ ሳጥን ውስጥ ነው አልበላበትም። ሁሉንም ካርዱንም ትርፉን ሳጥን ውስጥ ነው። ስከፍት ብር አገኛለሁ። በሱ ባንድ ወር ውስጥ 4-5 ጊዜ ነው የምገዛው ቦንዱን ከብዙ ቦታ። ረጅም አመት ያው 13 አመቱን በሙሉ አያችሁት እንደገዛው ነው። 640 ሺህ ቦንድ ነው። 120 ሺህ ስጦታ ነው። አዲስ አበባ ሄጄ ነው የሰጠሁት። አገር ስትኖር እሱ ማደግ ስላለበት በራሱ ጊዜ ጫማም ጠረገ ካልሲም ሸጠ እሱም ሰርቶ አገሩን እንድደግፍ አስተማረኝ። ለንደኛ ላሉት እናተ ከከሰል እንላቀቃለን። ደካማ እንጨት ተሸክማ ምን ብላ የምትሄደው ሁሉ ቤት ኤሌክትሪክ ይገባል። ለሁሉም ህይወትና ገንዘብና ብር ነፍሳችን ነው ህዳሴ ግድብ። ለትውልድ የሚተር ስራን ሰርቶ ማለፍ ለትውልድ የሚተር ስራን ሰርቶ ማለፍ ህሊናን ይሰጣል ወደ አባይ ዘመን ልጆች ነሳ። ይሄ ጉዳዩን ሆነና ሲወራና ሲነገር በጣም ትልቅ ደስታ ነበር እኔ ተሰማኝ በዛን ወቅት። ለምን አባይ ለዚህ ሀገር ትልቁ የቱሪዝም መነቃነቂያና ትልቅ ሀብት የሚሆን ስራ ላጡ ወገኖች ስራ የሚፈጥር ለሀገር ግንባታና ለወገን ኢኮኖሚ ጉዳይ ጠቀሜታ ያለው በመሆኑ ላይ ሀሳቦች ሊፈልቁ ይችላሉ። እኔ ግን ጥርጥር አልነበረኝም። ሳካል የሚል እምነት ስለነበረኝ በዚሁ ጉዳይ ላይ እንግዲህ የህብረተሰቡ ተሳትፎ በሚጠየቅበት ጊዜ የመጀመሪያው ሰው ሆኛለሁ ማለት ነው። እና የመጀመሪያው ሰው ሲሆንም ደግሞ ቦንድ በመግዛት እንግዲህ ከመጀመሪያው ጀምሮ ነው የጀመርኩት። ለስድስት አመታት በተከታታይ ስገዛ ቆየሁኝ። ከዛ በኋላ 6 አመቱ አልቆ የነበረው ፕሮግራም 5 አመት ነበር የሚባለው ሊጠናቀቃል ቻለ። ስለዚህ በ5 አመት የሚለው እስከ 1 አመት ለኮንስትራክሽን እንትን ደግሞ ምናልባት ላይሳካ ይችላል ብዬ 1 አመት ጨምሬ ለ6 አመት ቆረጥኩ። ከዛ በኋላ 6 አመቱ ከጨረሰ በኋላ ደግሞ እንደገና እስከ መጨረሻው ድረስ ሄዳለሁ በሚል ያው በተከታታይ እየቆረጥኩ ነው ያለው። ይሄ አባይ ጉዳይ ከፍተኛ ችግር ይፈታል ብዬ ገምታለሁ። ከዛ ባሻገር ግን ይቺ ሀገር ወደብ የላት ወደብ አልባ ናት። ብዙ ገቢ ያስፈልጋታል። እና ይሄ ራሱ አባይ ለዚህ ለሀገራችን ከፍተኛ እንደ ወደብ ሊቆጠር የሚችለው ምክንያቱም በኢሪጌሽን የሚሰሩ ስራዎች ብቻ ሳይሆኑ ቱሪዝም ራሱ ሊስብ ይችላል። መብራት ሊያመነጭ ይችላል። በተረፈ ኢትዮጵያ ህዝብ ከዚህ በኋላ ምንም የሚመልሰው ኃይል የለም። በቃ አንድ የተቆናጠጠ መሬት ይዛል። መሬት ያዘን ነገር ከእንግዲህ ምንም ነገር ሊያነቃንቆ ስለማይችል መግፋት ነው ያለበት። ህዝቡ ነቅቶ በዚህ ጉዳይ ላይ ከፍተኛ አስተዋጽኦ ማድረግ አለበት የሚል እምነት አለ።
መጀመሪያ ስገዛ በ50 ብር ነው የገዛው። ቀጣይ ነው 100 ብር የገባው። እንግዲህ ከ13 አመት የሆነ 2 ወር ውስጥ እና 3 ወር ውስጥ ነው እንትን ያልገዛሁበት ቀን አለ። ከዛ በተረፈ ግን በተከታታይ ነው የምገዛው ማለት ነው። ለልጆቼ ደግሞ እኛ ጋ ወረዳችን ላይ መጣ እንትን ድንኳን ተጥሎ ቅስቀሳ ይደረግ ነበርና ከዛም በኋላ ለትንንሾቹ ሁሉ ነው የገዛሁላቸው ማለት ነው። የማንም ሷች ይሄ የራሴ ነው፣ የኔ ነው። የኔም ልጆች አስተዋጽኦ አለበት፣ የራሴም አለበት። የኔ ይቀጥላል እስከ መጣሁ መንግስት በቃ እንጨርሻለሁ ይኸው አሁን ፍሬውን ልንበላ ነው እስከሚል ድረስ ማለት ነው። እንዳያችሁት ጀግኖቻችን ከሌላቸው ላይ ቆርሰው አካፍለው ከልጆቻቸው አፍነጥለው ከሀገሬ በላይ ምን አለ ከህዝቤ በላይ ምን አለ ለታላቁ ህዳሴ ግድብማ እኔ ሁሌ ያለ ነገሬን ሁሉ አሰጣለሁ ብለው ነው ይህንን ዶክመንተሪ ተከታትለን የመጣ ነው። እንግዲህ አሁን በቀጥታ የምንሄደው እነዚህ ጀግኖቻችን ለታላቁ የኢትዮጵያ ህዳሴ ግድብ ካላቸው እንዲህ ካደረጉ ለነሱ ማበረታቻ ለበዓል ሞያም ይሆን ትንሽም ቢሆን የማበረታቻ ስጦታ አዘጋጅቷል ባንካችን። አዎ ይህንን ሽልማት ደግሞ የሚሰጡልን ክቡር አቶ አፔሳኖ የኢትዮጵያ ንግድ ባንክ ፕሬዚደንትና እንዲሁም ክቡር ዶክተር አረጋዊ በርሄ የኢትዮጵያ ህዳሴ ግድብ ማስተባበሪያ ጽህፈት ቤት ዋና ዳይሬክተር በጋራ ሆነው ወደ መድረኩ መጥተው ሽልማቱ እንዲሰጡልን በታላቅ አክብሮት እንጋብዛለን። ሽልማቱን ደግሞ የሚያቀርቡልን አቶ አልሰን አሰፋ የኢትዮጵያ ንግድ ባንክ የኮርፖሬት ኮሚኒኬሽን ዳይሬክተር ናቸው። ሁሉንም ወቅ ባለ ጭብጨባ ባካችሁ ሸኙልን። በዚህ መድረክ ላይ የሚሸለሙት ባለ ታሪኮቻችን አቶ ፈንታ መስተሳህል በአጋጣሚ በጤና ምክንያት እዚህ መድረክ ላይ አልተገኙም። ተወካያቸው አቶ ብዙነህ ደነቀን ልከዋል። በተመሳሳይ ወይዘሮ ሙና ተገኝ ሁለቱም ወደ መድረክ ይወጡና ባንካችን ያዘጋጀው የበዓል ስጦታ ይቀበላሉ። ሽልማቱ የገንዘብ ሽልማት ነው። ወይዘሮ ሙና ተገኝ ለገሰ 100 ሺህ ብር ከኢትዮጵያ ንግድ ባንክ የምስጋናና ያድናቆት የክብር ሽልማት ተበርክቶላችኋል። እንኳን ደስ ያለዎት እንላለን። አቶ ፈንታ መስተሳህል እዚህ መድረክ ላይ አልተገኙም። በተዋካያቸው አማካኝነት ይቀበላሉ። በድጋሚ አቶ ፈንታም እንኳን ደስ ያለዎት ለማለት እንወዳለን። አቶ ብዙነህ አቶ ፈታን ወክለው እዚህ ተገኝቷል። የ100 ሺህ ብር ሽልማት ከኢትዮጵያ ንግድ ባንክ በዚህ በ2016 የትንሳኤ በዓል መድረክ ላይ ተሸልመዋል። እንኳን ደስ ያለዎት እንላለን። Maria
ቻችን እንግዲህ ይህ የበዓል ዝግጅታችን ሞቅ ደመቅ ብሎ በልዩ ልዩ መርሃ ግብሮች እንደቀጠለ ይገኛል። አሁን ደግሞ ባልደረባችን ሜሮንም በዛ ከታዋቂውና ከተወዳጁ አርቲስት ጥላሁን ጉግሳ ጋራ ስለ በዓል ጨውት ያደረጉ በተለይም ደግሞ ስለ ቁጠባ ባህሉና ልምዱ የሚያካፍልበትን የቃለ ምልልስ መርሃ ግብር እንከታተል ይሆናል። በድጋሚ እንኳን አደረሳችሁ አብራችሁን ቆዩ። እልዬ እንኳን ደህና መጣ። እንኳን ደህና ቆያችሁ። እንኳን አደረሰ። እንኳን አብሮ አደረሰ። ይሄ ሁሉ እቺ ስጦታ ላንተ ያዘጋጀናት ናት። የበዓል ስጦታችን ናት። በጣም አመሰግናለሁ። ልታግዝ ትችላለች ወደ ውስጥ ስለምንገባ። እሺ በቀራንዮ ላይ ታየ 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 ወደጎሳ ላይ ታየ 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 ያለ ያንቺ የጌታ እሺ ጥልዬ እንግዲህ ወደ 48ኛ ነው ይሄድን ያለ ነው የህንጻችን የመጨረሻ ወለል ማለት ነው። አዲስ አበባ እንደዚህ ያየን ነው እንግዲህ ምን ሄደው በደንብ ይታያል። አዎ በዚህ ከዚህ በደንብ ይታያል። 48ኛ ጋር ደርሰናል እንግዲህ። እሺ እሺ የመጨረሻ ወለላችን ይሄን አዲስ አበባ የኡነት በጣም ብዙ ተለውጣለች። ከ48ኛ ፎቅ ደግሞ በጣም ብዙ ልማቶች እንደያየ ነው። በፊት ምናቀው ሸራተን ነው እዚህ ጋር ወዳጅነት ፓርክ ይታያል። እዛ ጋር ሳይንስ ሙዚየም አለ። ሳይንስ ሙዚየም አለ። ህንጻዎቹ በጣም ብዙ ናቸው። በቀራንዮ ላይ ታየ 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 ጎልጎታ ላይ ታየ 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 ያለ ያንቺ የጌታ ትንሣኤ የጌታ ትንሣኤ በለተ ፋሲካ የጌታ ትንሣኤ
እንኳን ለ2016 የትንሳኤ በዓል አደረሳችሁ አደረሰን የተከበራችሁ ተመልካቾቻችን። ቀደም ሲል እንደተመለከታችሁት እንግዲህ ሁለገብ አርቲስት ጥላሁን ጉግሳ ከኔ ጋር የሚገኘው የትንሳኤ በዓልን አብረን እናከብራለን ማለት ነው። ጥልዬ እንኳን ደህና መጣህ፣ እንኳን አደረሰ። እንኳን አብረን አደረሰን፣ እንኳን ደህና ቆያችሁኝ፣ እንኳን አብረን አደረሰ። ታየኸው የኢትዮጵያ ንግድ ባንክ ያስገነባው በቅርቡ ያስገነባው አዲሱ ህንጻችን በጣም ቆንጆ ነው። የመጀመሪያው ህንጻ ነው፣ የመጀመሪያ ግዙፉ ትልቁ አገራችን ውስጥ እና በጣም ያምራል፣ በጣም ደስ ይላል። ውጭ ሀገር የምናየውን አገራችን ውስጥ ማየታችን በጣም ያስደስተናል። መልካም ጥልዬ፣ እንግዲህ በጣም ብዙ ሰዎች የሚያውቁ በአርት ሙያ ነው። ማስታወቂያዎችን ትሰራለህ፣ የተለያዩ ትወናዎችን ትሰራለህ። በተለይ ደግሞ ኮሜዲ የተቀላቀለባቸው ትወናዎችን በርካቶቻችን የምናስታውሳቸው ናቸው። እና ወደ አርቱ እንዴት ነው የገባኸው? አርት ማለት ደም ነው እና ከልጅነት አብሮ የሚኖር አብሮ የሚያድግ ደም ነው አርት ማለት እና ለእኔ እንደዛ ነው። ስለዚህ በምን አጋጣሚ እንደገባው አላውቀውም። ምክንያቱም ከልጅነቴ ጀምሮ ገና ሕፃን ሆኜ ጀምሮ ነው የአርት ፍቅር የነበረኝ እና ሰፈር ውስጥ መንደር ውስጥ ምንም እንደው ከአካባቢ ርቄ በማልወጣበት ጊዜ እንኳን ቲያትር ቲያትር እያልኩ ከሰፈር ልጆች ጋራ እንደዛ አደርግ ነበረ። ከዛ እያደግኩም ስመጣ ኤሌመንተሪ ስገባ አብሮኝ የነበረ ነው። ሃይ ስኩልም ስገባ አብሮኝ የነበረ ነው። በቃ አብሮኝ የኖረ ሙያ ነው። ከውስጥ ካንተ ጋር ያደገ ነው ማለት ነው። አብሮኝ የኖረ ነው። እንደዛ ነው። ዩሮፕ ሆነ ኤዥያ፣ አሜሪካን ሆነ ኢትዮጵያ፣ ተስፋ የቆረጠ ተስፋ ቢስ የትም ተስፋ ቢስ ነው። ጥግ ተገን የለለው ጥልዬ፣ ብዙዎቻችን የምናውቅህ እንግዲህ በቅርብ ጊዜ በቤቶች የቤተሰብ ድራማ ነው። ከዛ በፊት ደግሞ መንጠቆ የሚልም ትወና እንደሰራህ አውቃለሁኝ። እና ብዙ ጊዜ የምትላበሰው ገጸ ባህሪ ከቁጠባ ጋር የተያያዘ ወይ ደግሞ በእኛ በአባባል ቋጣሪ የሚያስብል ገጸ ባህሪን ትላበሳለህ። አሁን ደግሞ ቆይታ እያደረግን ያለ ነው በባንክም ጉዳይ ስለሆነ ወደዛ በኋላ እንመጣበታለን። ለምንድን ነው በተደጋጋሚ እንደዚ አይነት ገጸ ባህሪያቶች የምትሰራው? እኔ መድረክ ላይ ከአርባ ምናምን በላይ ቲያትሮችን ተጫውቻለሁ። በጣም ትልልቅ ቲያትሮች፣ ሂስቶሪካል የሆኑ ክላሲካል የሆኑ ዘመናዊ ትራጀዲዎች፣ ኮሜዲዎች፣ የተለያዩ አይነት ቲያትሮችን ሰርቻለሁ። ከነዛ ውስጥ እንግዲህ ሁለቱ ገጸ ባህሪያት ቆጣቢ፣ አንደኛው ስስታም፣ ከቋጣሪም በላይ ሌላ ስም ሊሰጠው የሚችል ስም ከተገኘ መንጠቆ ነው። እሱ ለአምስት ሳንቲም የህይወት መስዋዕትነት የሚከፍል ነው። ወደ ቤቶች ስንመጣ ደግሞ ዘሩ ሞላ ኃይሌ ቆጣቢ ነው። ዘመናዊ አኗኗርን መኖር የሚችል ቆጣቢ ነው። ቁጠባ ስስት አይደለም፣ ግን ሁለቱንም ገጸ ባህሪያት የተጫወትኳቸው እኔ ስለሆንኩኝ ሁለቱም ገጸ ባህሪያት ደግሞ ሰተት ብለው ህዝብ ውስጥ ስለገቡ በብዛት ሁል ጊዜ የምጫወተው እንደዛ አይነት ነገር ሊመስል ይችል ይሆናል። ደግሞ ይብላታ ልጅን ቶሎ ለመውሰድ ከፈለጉ ነገ ዛሬ ሳይሉ 5000 ብሩ ይዘው ቶሎ ትክክል ነው። የመጀመሪያው ገጸ ባህሪ እንደ አባባልም ቀደም ሲል እንደገለጽከው ስስታም ሰው ሆኖ ነው የሚታየው። ሁለተኛው ገጸ ባህሪ ደግሞ ቤቶች ላይ የምናውቀው በተለይ በጣም ዘመናዊ ሰው፣ ቤቱን በአግባቡ የሚመራ ለቤት ውስጥ ከሚያስፈልጉን ወጪዎች ውጪ እንድንቆጥብ ነው የሚበረታታው። በተለይ ደግሞ እኛ እንደ ባንክ ባለሙያም እንዳለንበት ትልቅ አንጋፋ ባንክም እንደ ሀገርም እንደ መንግስት የሚበረታታ ነው እና ጥሌና ቁጠባ እንዴት ናቸው? አሁን እንግዲህ ፈታኝ ጥያቄ ላይ እየደረስን ነው። ጥላሁን ብዙ መማር ያለበት ከዘሩ ሞላ ነው። ዘሩ የቁጠባን ነገር ለፓብሊክ እንደሚያስተምረው ለጥላሁንም በደንብ ማስተማር አለበት ብዬ አስባለሁ። ያንን ስል ግን ኤክስትራቫጋንት ነኝ ማለት አይደለም፣ አይደለሁም። በአግባቡ ግን የሚሆን ነገርን አደርጋለሁ። ከዘሩ ጥላሁን ትንሽ ፈታ ያለ ነው። ዘሩ የፕሪንስፕል ሰው ነው። ዘሩ አስተማሪ የነበረ ነው። ዘሩ ስለ ቁጠባ ጠንቅቆ የሚያውቅ ነው። ድራማውም የተጀመረው በኢትዮጵያ ውስጥ ቁጠባን ባህል ማድረግ አለብን የሚለውን ነገር ዓላማ አድርጎ ነው የተነሳው። መልእክቱን አብሮ በማስረጽ ጉዳይ ላይ ከባንኮች ጋር
አብረን ሰርተናል ብዬ ማለት እችላለሁ። ህዝቡም ደግሞ ይሄንን ነገር እንዲለምደው አሁን ቁጠባ ከዛሬ 12 አመት በፊትና አሁን ያለበት ደረጃ የተለያየ ነው። በቃ ይሄ የሰለጠነና ዘመናዊ ሰው የሚያደርገው ነገር ነው። ጤፍ ስንት ነው? 16 እ? ያዛችሁና ተመስጧችሁ ግን በ200 ብር ሁለት ወር የመቆየት ጥበብ የሚል መጽሐፍ የምትጽፉ ነው የሚመስለው። ወደ ኋላ ልመልስህና የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራም ላይ እንስላለን። ከኢትዮጵያ ንግድ ባንክ ጋር የተዋወቅክበት ጊዜ ታስታውሳለህ? አስታውሳለሁ። ምናልባት የመጀመሪያ ሴቪንግ የከፈትኩት 19 84 ይመስለኛል እና ለቲያትር ስራ ክፍለ ሀገር ሄደን ስንመጣ የሆነች ያገኘኋት ትንሽ ገንዘብ ነበረችና አንዋር መስጊድ ጋ እዛ ብራንች ያችን ገንዘብ እዛ ከፈትኩና አስቀመጥኩና ከዛ ራስ ቲያትር ነው የነበርኩት የምሰራው። ወደ ቤት ስንሄድ እንግዲህ በእግራችን ነው ወክ እያደረገን የምንሄደው። አንድ 3-4 ጓደኛሞች አለን። ወክ እያደረገን በታችኛው መንገድ ስንሄድ አይደለም ዛሬ በዚህ ነው የምንሄደው አልኳቸው። በባንኩ ጋር ምን ነው አሉኝ። አይ ትንሽ ገንዘብ ስላስቀመጥኩኝ ያለበትን ሁኔታ አይቼ ነው የማልፈው አልኳቸው። መኖሩን ለማረጋገጥ ማለት ነው። የመጀመሪያ ጊዜ ስለነበረ እንደዛ እየተጫወትን ልክ ባንኩ ጋር ስደርስ ደግሞ በሉ ሂዱ እናንተ፣ እኔ እዚሁ አካባቢ ነው ማድረው፣ እዚህ ትንሽ ገንዘብ አለኝ እሱን እጠብቃለሁ አልኳቸው። እና እንደዚህ ነው ከኢትዮጵያ ንግድ ባንክ ጋር ለመጀመሪያ ጊዜ የተዋወቅኩት ማለት ነው። በጣም ደስ የሚል አጋጣሚ ነው። በጣም ረጅም ጊዜም ነው። የመጀመሪያ ክፍያ ይሆናል ወይስ ከዛ በኋላ ነው ወደ ቁጠባ የመጣኸው? ያኔ አክቹዋሊ ያ የቁጠባ መጀመሪያ ነው ማለት አልችልም። ግን እንደ ባንክ ያው ያን ጊዜ ስለ ቁጠባም አይነገርም፣ ግን ሴቪንግ ደብተሩ አለ፣ ባንክ ይቀመጥ ነበር ገንዘብ። ሌላው ሰው እንደሚያስቀምጥ እኔም መጀመር አለብኝ ማስቀመጥ አለብኝ ብዬ ያስቀመጥኩት ገንዘብ ነው። ከ500 ብር ይበልጣል ብለሽ ነው? ግን ያን ጊዜ በጣም ብዙ ብር ነው። አዎ ትልቅ ገንዘብ ነው፣ ትልቅ ገንዘብ ነው። ማርትሬዛ ብር እንደማለት ነው። የዛን ጊዜ 500 ብር የመጀመሪያ ክፍያህን ታስታውሳለህ? ምን ያህል ይሆናል? እኔ ለምሳሌ አስታውሳለሁ፣ የቅርብ ጊዜም ስለሆነ 1500 ብር እንደነበረ ደግሞ እዚህ አስታውሳለሁ። በስመ አብ፣ አንቺ በጣም ብዙ በልተሻል ገና በጅምሩ። ያንተስ? እኔ ስቀጠር ቲያትር ቤት በ100 ብር ነው የተቀጠርኩት። 100 ብር ትልቅ ገንዘብ ነው። ይሄ እንግዲህ 1973 ይመስለኛል። ማስታውሰው አንድ የዓለም ዋንጫ ላይ ማስታወቂያ አንብቤ ነበረ እና የዓለም ዋንጫ የፍጻሜ ጨዋታው የኢትዮጵያ አየር መንገድ ነበር ስፖንሰር ያደረገው። ቼክ ነው የተሰጠኝ 240 ብር። ታሪክ ነው፣ በጣም ታሪክ ነው። በቃ 240 ብር እንትኑ ቼኩን ይዞ መተኛት እንጂ መመንዘር ሁሉ ይከብዳል። የት መመንዘርከው? ያኔ ኮመርሻል ባንክ ነው። ያኔ ሌላ ባንክም አልነበረም። ጨዋታችን እንደቀጠለ ነው። አሁንም ወደኋላ መልሰሃለሁ። ቀደም ሲል ጥላሁን አባካኝ አይደለም፣ ግን ደግሞ ከዘሩ ሞላ መማር ያለበት ነገር አለ ብለሃል። ብዙ ነገሮችን አስተምሮናል። በልጅነት ገንዘብም አባካኝ ትሆናለህ። የመጀመሪያም ስራ ሲኖር ገንዘብ ታባክናለህ። በሁላችንም ህይወት የሚያልፍ ነው። ግን ጥሌ ይሄንን አባካኝ ባለመሆን ህይወት ላይ ያመጣው ነገር ምንድን ነው? ከተነሳህበት ጀምር አሁን የደረስክበት ጋር ትንሽ ለተመልካቾቻችን ሼር ብታደረግ። በጣም አባካኝ የነበርኩባቸው ጊዜያቶች አሉ። በጣም እነዛን ጊዜያቶች ወደኋላ መለስ ብዬ ባያቸው አሁን የደረስኩበት ማስተዋል ያን ጊዜ ቢኖረኝ ኖሮ እንደውም እንደዚህ አይነት ጥላሁን አልነበረም የሚታየው። በሁሉ ነገር የተሻለ ነገር ውስጥ ከገባው እንግዲህ አንድ 29-30 ዓመት ይሆነኛል። ከዛ በፊት የነበረው ጊዜ ብዙ የባከነ ጊዜ ነው እና ምን ለማለት ነው
እነዛ ነገሮች ገንዘብ ኮስት አርገውኝ አልፈዋል። ገንዘብ ወጥቶባቸው ያገኘሁትን አጥፍቼ ለነገ ሳላስብ ስለነገ ሳልጨነቅ ነገ ምን በላለሁ ምን ጠጣለሁ ሳልል ነገ ምን ሰራለሁ ሳልል የባከኑ ጊዜያቶች ናቸው እነሱ ጊዜያቶች። what if ግን ህይወትን አስከፍሎስ ቢሆን አሉ ህይወታቸውን የከፈሉ እንደዚህ ብዙም ማቃቸው ነው። እና ጥንቃቄና ማስተዋል የሚገባን ገና ከወጣትነታችን ከልጅነታችን ጀምሮ ነው። ስለዚህ እኔ ተመረይበታለሁ ሌሎች ደግሞ እንደኔ እየተጎዱ እንዲማሩበት አይደለም መመክረው። ዛሬ እድለኛ ነኝ የምናገረው ነገር አንዲቷ ነገር ወገኔን ተጠቅማለች ብዬ ስለማሰብ በተሰጠኝ በዛሬ ቀን ይሄንን ተናግሬበታለሁ። እጅግ በጣም ቆንጆ መልእክት ነው የነገርከን ጥልዬ። እንዳባባልም አለ እኛ ጋር ገንዘብ የሚገኘው በሃያ ልብ በአርባ ዓመት ይባላል። ብዙዎቻችን በወጣትነት ገንዘብ ስናገኝ እናባክነዋለን። በተለይ ደግሞ በአርት ሙያ ያለን ሰዎች ከዛም ውጭ ያሉ ሰዎች ብዙም ገንዘብ የማስቀመጥ ልምድ የለም። በተለይ በወጣትነት እድሜ ሲሆን ብዙ ነገር ወደ ጥፋትም ይዳርጋል። ቅድም እንዳልከው ህይወትም ያስከፍላል፣ ብዙ ዋጋም ያስከፍላል፣ የኑሮ ውድቀትንም ያስከትላል። ብዙ ሰው አግኝቶ ወደ ማጣት ወርዷል። ብዙዎች ደግሞ ከዚህ ተምረውበት ቅድም አንተ እንዳልከው አንሰራርተው ጥሩ ደረጃ ላይ ደረሱ አሉና ምን መልእክት ታስተላልፋለህ አንተ በዚህ አጋጣሚ? እንግዲህ ትልቁ ነገር መልእክት የሚሆነው ዛሬን አስተውለን በጥንቃቄ እንራመድ ነው። በብዙ ነገራችን በገንዘባችን በማህበራዊ ህይወታችን በእለት ተእለት ከሰዎች ጋር በሚኖረን ግንኙነት እነዚህ ላይ ተጠንቅቀንና አስተውለን መራመድ አለብን። በቃ ነገን አስበን መራመድ አለብን። ዛሬ በልቶ ዛሬ መሞት ጥቅም የለውም። ያገኘውንማ ዛሬ በልቶ ይኖራል እንሰሳም። እኛ ሰዎች ነንና የምንለይበት ባህሪ ነገን ማየት መቻላችን ነው። ሩቅ ማየት መቻላችን ነው። ለብዙ ጊዜ ማየት መቻላችን ነው። ይሄ ደግሞ ለኛ ብቻ አይደለም፣ ከኛ አልፎ ለቤተሰቦቻችን፣ ከቤተሰቦቻችን አልፎ ለኮሚኒቲያችን፣ ለሀገራችን የሚጠቅም ነገር ነው። በዚህ መልኩ ካየነው አላማ ያለው ህዝብ እንሆናለን ብዬ አስባለሁ። ይሄንን ነው ማለት እንፈልጋለን። በጣም ቆንጆ መልእክት ነው ጥልዬ። ቤተሰብን ካነሳ ሀይቀር አንተም ባለትዳርና የልጆች አባት መሆንህን አውቃለሁ። በተለይ ብዙዎቻችን ከቤተሰቦቻችን ነው የምንማረው ብዙ ነገር። የኢትዮጵያ ንግድ ባንክ እንደ አንጋፋነቱና እንደ ትልቅ ባንክነቱ የወጣቶች፣ የተማሪዎች፣ የልጆች፣ የአዛውንቶች የጥሮታ ብዙ ቁጠባ አማራጮችን አዘጋጅቶ ለቁጠባ ህብረተሰቡን የሚያበረታታውን በዚሁ ምክንያት ነው። ለምን? በልጅነት የሚቆጠብ ለወጣትነት ይጠቅማል። በወጣትነት የሚቆጠብ በጉልምስናና በእርጅና እድሜ ይጠቅማል። በእርጅና እድሜ የምትቆጥበውም ደግሞ ጠባቂ ሳትሆን ህይወትን እንድትመራበት ይረዳልና አንተ ወደ ቤተሰቦችህ እንዴት ነው ያስተላለፍከው? ይሄ በተለይ ልጆችህን ትንሽ ቡናህን እየጠጣህ እሺ፣ እንግዲህ ሲጀመር ትንሽ የራሳቸው የሆነ ነገር እንዲኖራቸው ፈልጋለሁ እና ያው ዶሮ እንደምታቂው ቡናውን ፉት ይያል። አዎ በዓል ስለሆነ ተመልካቾቻችንም በየቤታችሁ ሆናችሁ ቡናችሁን እየጠጣችሁ በዓላችሁን በዓል እያስመሰላችሁ እንደሚሆን ተስፋ አደርጋለሁ። ኤንድ ኦር የሚባል ነበረ እንደሁን የልጆች የትምህርት ቤት የምን የተባሉ የተለያዩ የቁጠባ አማራጮች ሳይመጡ በፊት ኤንድ ኦር የሚባሉ ነበሩ። ያን ጊዜ እንግዲህ ከዛን ጊዜ ጀመረ። አሁንም በእንደዛ አይነት አካውንት አላቸው። ትንንሾቹ ደግሞ የየራሳቸው አካውንት አላቸው። አሁን በሰለጠነው ዘመን የመጡት የቁጠባ አማራጮችን በመጠቀም ማለት ነው። በዚህ አይነት መልኩ ከባንኩ ጋር ያለን ግንኙነትና ትስስር በጣም የረዥም ጊዜ ነው። በተለይ ከኢትዮጵያ ንግድ ባንክ ጋር እንደ ግለሰብም እንደ ድርጅትም የእኛ ድርጅት የኢትዮጵያ ንግድ ባንክ የቆየ ደንበኛ ነው። ዲያብሎስ ታስር አዳም ተወጣ ከሰራ በሳ ዋን
ደስ ያላችሁ ሞትን ጥላ አድርጎ ጌታችን ተነሳ እንኳን ደስ ያላችሁ ሞትን ጥላ አድርጎ ጌታችን ተነሳ እንኳን ደስ ያላችሁ ሞትን ጥላ አድርጎ አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ። የተከበራችሁ ተመልካቾቻችን እንግዲህ እዚህ ቆይታ ያደረግን ያለ ነው ከአርቲስት ጥላሁን ኩሳ ወይ ደግሞ ብዙዎቻችን በቤቶች ድራማ ዘሩ ሞላ ኃይሌ በሚለው ገጸ ባህሪው ነው እንግዲህ መናቀው ቆንጆ ቆይታ ያደረጋችሁ እንደሆነ ብዙ ትምርትም እየቀሰማችሁበት እንደሆነ ተስፋ እናደርጋለን። መልካም በዓል ያልን ጨውታችን እንግዲህ እንቀጥላለን። ጥልዬ እንግዲህ ቀደም ሲል ስለ ቤተሰቦች ያወራህ ነበርና የጥላሁን ኩሳ የህይወት መርህ አሁን ላይ ከሀብትም ሊሆን ይችላል ልጆችን ካደረስክበት ደረጃም ሊሆን ይችላል ከምን ላይ ያደረሰ? በመሰረቱ ማምነበት ነገር የመጀመሪያው ነገር ለሰው ልጅ ትልቁ ሀብቱ ጤንነት ነው። ስለዚህ የመጀመሪያው ሀብት አለኝ እግዚአብሔር ይመስገን በጣም ሀብታም ነኝ ማለት ነው። የተሳካ ሀብታም ማለት ይሄ ነው። ሁለተኛው ሀብት ደግሞ ከህዝብ ጋር አብሮ መኖር የህዝብን ፍቅር ማግኘት ማለት ነው። ሁለተኛው ሀብት በሱም ረገድ እግዚአብሔር ይመስገን ተሳክቶልኛል ብዬ አስባለሁ። ከዛ ደግሞ ገንዘብ ነው። ራሴን ለማኖር የሚበቃኝ ነው ብዬ አስባለሁ። ብዙም ለሌላ መትረፍረፍ ባልችልም ከኔ ጋር አብረውኝ የሚሰሩ አሉ። ስለዚህ ለነሱም ለኔም የሚበቃ ክፍያ ያገኘን መልካም ባል ለነሱም ለኔም የሚበቃ ክፍያ ያገኘን እየሰራን እየኖርን እና ሀብት ማለት የተጠራቀመ ገንዘብ ነው ብዬ አላስበም። ሀብት ማለት በየጊዜው ስራ ላይ የሚውል የሚንቀሳቀስ ገንዘብ ነው። እሱ ትልቅ ሀብት ይመስለኛል። ምክንያቱም የሚንቀሳቀስ ገንዘብ ሁል ጊዜ አንድን ያስቀመጠውን ሰው ብቻ ሳይሆን የገንዘቡ እንቅስቃሴ በደረሰባቸው ስፍራዎች ሁሉ ያንን ነገር የሚነኩት ሰዎች ተጠቃሚዎች ናቸውና እግዚአብሔር ይመስገን አለ በቂ የሆነ ነገር መስራት የሚያስችለኝ ነገር አለኝ ብዬ አስባለሁ። ይሄው ቀደም እንዳልከው ሀብት ሲባልም ገንዘብ ይዘው ወይ ተጠቅመህበት ማባከን ወይ ዝም ብለህ ማስቀመጥም ሳይሆን እንደ ባንክም የሚበረታታው አሁን ባንካችን የሚያበረታታው ገንዘብ ግለሰቦች ቆጥበውት ትንሽ የሚሆን ትልቅ ወደ ባንክ ሲመጣ ሀገሪቱ ላይ ይዘዋወራል። በብድር መልክ ይሰጣል ለግለሰቦችና ለባለ ሀብቶች። ከዚህም በተጨማሪ ደግሞ የኢትዮጵያ ንግድ ባንክ ትልቅ ሀገራዊም አንጋፋም ባንክ እንደመሆኑ ትልልቅ ፕሮጀክቶችን ይደግፋል። ይሄንን ታቃለ ብዬ አስባለሁ። ጥሪዬ ለምሳሌ ብዙዎችን ተጠቃሚ ያደረጉ የጋራ መኖሪያ ቤቶች ግንባታ ላይ ተሳትፏል፣ የባቡር ላይ ተሳትፏል። በተለይ ደግሞ በታላቁ ህዳሴ ግድብ ላይ ደግሞ በጣም ትልቁን ሚና ከህዝቡ መዋጮ ቀጥሎ በጣም ትልቁ ሚና እየተወጣ የሚገኝ ባንክ ነውና እነዚህን ታቃለህ ወይ ጥሪዬ? እንዴት ስታያቸዋለህ? እነዚህ በደንብ አቃለሁ። ማለት የኢትዮጵያ ንግድ ባንክ በትልልቅ ሀገራዊ የልማት ጉዳዮች ላይ እንደሚሳተፍ አውቃለሁ። ስለ ህዳሴው ግድብ ቢባል በደንብ አሳምሬ ነው የማውቀው። ምክንያቱም ህዳሴ ግድብ 4-5-6 ሄጄ አይቼዋለሁ። የኢትዮጵያ ንግድ ባንክ ያሳረፈውንም አሻራ አውቀዋለሁ። በሌሎች ትልልቅ ፕሮጀክቶችም ላይ እንደሚሳተፍ የኢትዮጵያ ንግድ ባንክ አውቃለሁ። መሆንም ያለበት ነገር ነው። ትልቅ አገራዊ አንጋፋ ተቋም ነው እና በጣም የሚያስደስት ነው። ማስደሰት ብቻ ሳይሆን መሆንም ያለበት ነው። በነገራችን ላይ አንድ ቀን ኒውስ ላይ ይሁን የሆነ ፕሮግራም ላይ ሰማሁና በፊት ውጭ ሀገር የምሰማው ነገር የኢትዮጵያ ንግድ ባንክ ያለው ካፒታል 1 ትሪሊየን ምናምን ስሰማ በእውነት የተደሰትኩት ደስታ እንደ አንድ አገራዊ ተቋም ትሪሊየን የሚባል ቁጥር እኛ አገር ውስጥ መምጣቱ፣ ይሄ ደግሞ በኢትዮጵያ ንግድ ባንክ በመሆኑ በጣም ነው ደስ ያለኝ። በጣም ረክቻለሁ። በመጨረሻ በዓለም ከመሆኑ ጋር ተያይዞ ደረቅ እንዳናረግባቸው ፕሮግራሙ ገጠመኛለህ ጥሪ መቼስ ብዙ ገጠመኝ ይኖርሃል። አንተ የጥበብ ሰው ነህ። በቲያትር ትወናም ሊሆን ይችላል
ከምትሰራቸው ገጸ ባህሪያቶች ጋር ተያይዞ ሊሆን ይችላል። በበዓላት ሰሞን የሚያጋጥሙ ገጠመኞች ሊሆኑ ይችላሉ። ገጠመኝ ካለ እስቲ አካፍለ። እንግዲህ ሰሞኑን የገጠመኝ አንድ ነገር አሁን እንግዲህ ወደ ሪል ስቴት ውስጥ ገብቻለሁ። የሪል ስቴት ስራ ውስጥ ገብቻለሁ እና አንድ ሰው በቀደም ለታ አገኙኝና አንተ ቴሌቪዥን ላይ ማይህ ነህ አይደለም አሉኝ። አዋልኳቸው እና ከቤት አትወጣም እንዴ አንተ አሉኝ። ምንድነው ስላቸው በቴሌቪዥን ብናይህ ቤቶች አሁን ይዘህ ብትመጣ ቤት ስሩ ቤት ቤት ብቻ ነው ያለ ቤት አታቀሙ ያሉኝ እና አንድ እሳቸው ነገር እንደዚህ ያስገረመኝ። ጥልዬ እንግዲህ በጣም ቆንጆ ቆይታ እንዳደረግን ተስፋ አደርጋለሁኝ። የተከበራችሁ ተመልካቾቻችን ወደ እናንተ ያደረስ ነው ያለ ነው የ2016 የትንሳኤ ልዩ ዝግጅታችንን ነው። ከኛ ጋር ቆይታ ያደረገው አርቲስት ጥላሁን ጉግሳ በርካታ አስተማሪና ቁም ነገር የሚያስጨብጡ ሐሳቦች እንዳካፈለን እንዲሁም እያዝናናን ከኛ ጋር ቆይታ እንዳደረገ ተስፋ አደርጋለሁኝ። በየቤታችሁ ሆናችሁ አሁንም መልካም በዓል እንዲሆንላችሁ እመኛለሁ። መልካም ቆይታ። አመሰግናለሁ። ልዬ እንግዲህ በጣም መልካም ቆይታ ነው የነበረን። እሺ ወደ ቤት ብንመጣ በጣም ደስ ይለን ነበር። ነገር ግን አንተ እዚህ ባንካችንም እያየኸው አብረን ቆይታ እንድናደርግ ነው ያሰብነው። ለበዓልም ስጦታ እንዲሆን ብለን ነው። እጅግ በጣም እናመሰግናለን። ቆንጆ ቆይታ ነበረ። አንተም እንደወደድከው ተስፋ አደርጋለሁ። ለዘመን መለወጫ ምን ይልሁና እንግዳ ሌላ በግ ፈልጌ እኮ ነው። በጣም አመሰግናለሁ። ቴንክ ዩ ቨሪ ማች። ከነመላ ቤተሰብህ ጋር መልካም የትንሳኤ በዓል። አሜን። ለእናንተም እንደዚሁ መልካም በዓል። ቴንክ ዩ ቴንክ ዩ። ጀመርዘዳሩ ተላብሶ በደስታ በፍቅር አውዳመ ሲመጣ እጅጉን ደስ ይላል ሲበላ ሲጠጣ አውዳመ ደስ ይላል ሲበላ ሲጠጣ ሲጠጣ ሲጠጣ። የተከበራችሁ ተመልካቾቻችን እዚህ አዳራሽ ውስጥ ያላችሁ እንዲሁም በቴሌቪዥን መስኮት የ2016 ዓመተ ምህረት ልዩ የትንሳኤ ባንካችን በዓል እየተከታተላችሁ ነበር። አብረናችሁ የቆየነው እዚህ በመድረኩ ከኔ ጋር አብራኝ የነበረችው ነጻነት ካሳይና ነይ ሽመልስ ለማ ከመላው የኢትዮጵያ ንግድ ባንክ የሬዲዮና ቴሌቪዥን ፕሮዳክሽን ክሩ ጋራ በመሆን ነበር። በድጋሚ እንኳን ለ2016 ዓመተ ምህረት የትንሳኤ በዓል በሰላም አደረሳችሁ አደረሰን። የሚያኮራ ሁሌም የተማመኑበት ባንክ የኢትዮጵያ ንግድ ባንክ ግዙፍ እንደ ተራራ ረጅም ታሪክ የሚያኮራ